تمام رو بوكات ميتقا دمو يا بهلو تبيع فراتي. ዘርፎች ተሳታፊ በመሆን ተወዳዳሪዎች ስራቸውን እንዲያቀርቡ አድርጓል። ከክልሉ ስራዎቻቸውን በኤግዚቢሽን ለማቅረብም የተገኙ ነበሩ። የአርሶ አደሩን አኗኗር ሊያቀሉ የሚችሉ የቴክኖሎጂ ውጤቶችም በኤግዚቢሽኑ ታይቷል። ይቼ የመጣው የቴክኖሎጂ ስም የስንዴ መውቂያ ማሽን ወይም ዌትረሸር ማሽን ነው። የስንዴ መውቂያ ማሽን የተሰራው እንግዲህ ቀደም እንደተናገረው በፍኖተ ሰላም ፖሊቴክኒክ ኮሌጅ በማኒፋክቸሪንግ ዲፓርትመንት ነው የተሰራው ማለት ነው። ይህን ቴክኖሎጂ ስንሰራው እንግዲህ ትምህርት ቤት አመራሮች ጋር እንዲሁም ባለሙያዎች ጋር ሆነን በጋራ ተቀናጅተን የሰራ ነው የስንዴ መውቂያ ማሽን ነው። እነን የስንዴ መውቂያ ማሽን ከሰራ ነው በኋላ እንግዲህ በኮሌጅ ውስጥ ስንዴ ተዘርቶ ስለነበረ ግቢ ውስጥ የሚገኘውን ስንዴ መውቃት ችለናል። እንግዲህ ይህ ስንዴ መውቂያ ማሽን ስንሰራ ብዙ ችግሮችን ተቋቁመን ነው መስራት የቻልነው። ያ ማለት ከመብራት ጋር ተያይዞ ከግባት አቋያ ጋር ተያይዞ ሌሎች ችግሮችን ነው እሱ ተቋቁመን እንግዲህ እዚህ ለመረስ ችለናል። በቀን እንግዲህ እስከ 40 ኩንታል የመውቃት አቅም አለው ይሄ ስንዴ መውቂያ ማሽን። በቀን እስከ 40 ኩንታል የመውቃት ማሽን አለው። ምናልባት አሁን የተገጠመለት በኤሌክትሪካል ሲስተም ነው። ነገር ግን በቀጣይ አሁን እነን አስተካክለን ኢንጂን ሲስተም ገጠር አካባቢ ላይ ኢንጂን ስለሆነ መጠቀም ያለባቸው መብራትም ስለማይደርስ እሱንን በኢንጂን ሲስተም ለማድረግ ነው ተስተካክሎ ይም እሱን ሐሳብ ወስደን ቀጣይም የኮሌጅ አመራሮችም ቢሆን ይሄንን ሐሳብ ሸር አድርገው ተሐሳቡንም ወስደው ኢንጂን ገጥመን ወደ ገጠር አርሶ አደሩ ማድረስ ያለብንና እና ይሄ ስንዴ መውቂያ በቀን እስከ 40 የመውቃት ያቅም ያለው ማሽን ነው ማለት ነው። እንግዲህኛ ይዘነው የቀረብነው ቴክኖሎጂ የበቆሎ መላጫና መፈልፈያ ቴክኖሎጂ ነው። እንግዲህ እንደሚታወቀው እስካሁን ገበያ ላይ መላጫ ቴክኖሎጂ የለም። ስቲል እስካሁን አርሶ አደሮች በእጃቸው ነው የሚልጡት። በጣም አድካሚ ስራ ነው። ከ50 እስከ 60 ሰው በሄክታር መላጥ ብቻ ያውላቸዋል። እኛ ግን ሙሉውን በቆሎ እንዲህ እንደሆነ ነው የምናስገባው። ከላይ ይላጣል፣ ከታች ደግሞ በራሱ ሲስተም በኮንቬየር ሲስተም ገብቶ ይፈለፈላል ማለት ነው። ስለዚህ በጣም አድካሚ ስራ ነበረ ይሄን መላጥ ሰው ሁለቱንም የሚያስቀርስ የሚፈለፍልም
ፕሮዳክት ወይ ደግሞ በብዛት ማምረት ይያንዳንዱ ባንድ ባንድ ነው የሚያመርቱት ነገር ግን ይሄኛው ማስ የሆነ ፕሮዳክት ለማምረት ያግዛል ማለት ስለዚህ እናቶቻችን እንዲካም እንዲቀንስ ተደርጎ የተሰራ ቴክኖሎጂ ነው ያው አሰራሩ በዋናነት ከ ይሄ ምጣድ ይዞ እንትን ያለው የተለያየ መጠን ቢኖረው ግን 6 ምጣድ ይዛል 6ቱ ምጣድ ባንዴ በሰዓት 120 እንጀራ ይጋግራል ኦፕሬት የሚያደርገው አንድ ሰው ነው አሰራሩ ያው እንደማንኛውም ያገራችንን ምጣድ ባህላዊ ምጣዱን ተከትሎ ያንን የማዘመን ስራና አጠቃላይ ፒኤልሲ በሚባል ሶፍትዌር የተቀንተን የተባለ ነው ኮንትሮል ይደረጋል ማለት ነው ያቱም ሙሉ ቁጥጥሩ የሚያደርገው የሚቀባው ካንዱ ዳንዱ እንዲሄድ የሚያደርገውና የሚቆጣጠረው አጠቃላይ ፒኤልሲ የሚባል ወይ ደግሞ ፕሮግራማብል ሎጂካል ኮንትሮል ይባላል ያ በፋብሪካ ደረጃ ያሉ ማሽኖች አብዛኞቹ ኮንትሮል የሚደረጉበት መካኒዝም ነው ስለዚህ እኛ እንጀራ እናዘመን ካል በዚህ አይነት መካኒዝም ማዘመን አለብን ብለን ተነስተን ነው ይሄን ማሽን የሰራነው ከሁለት ወር አካባቢ ነው የፈጀው የፈጀው ማቴሪያል አጠቃላይ ወደ 60-165000 አካባቢ ይፈጃል ምክንያቱም የሚጠቀማቸው ፕሮግራም የሚያረጉት ሶፍትዌሮች እና እነኚህ እቃዎቹ ትንሽ ወደድ ያሉ ስለሆኑ 165000 አካባቢ ይሆናል ግን መቀነስ ይችላል ከዚህ በታች መሆን ይችላል ግን የኮንትሮል መካኒዝሞቹ ትንሽ መዘመን አይችሉም ማለት ነው ለምሳሌ ኮንታክተር እና ምን ተጠቅመን ማረክ ይችላል ይሄኛው ግን ፒኤልሲ በፕሮግራም ነው የምናረገው ለምሳሌ ሰዓቱን ወፍራም እንጀራ ሲጋገር ለምሳሌ የሚፈልገው ጊዜ ከፍ ያለ ነው ቀጭን እንደ ሲሆን ደግሞ እንደዛም የተለያየ ሲሆን ያኔ ምን ይሆናል ሰዓቱን በቀላሉ ማስተካከል ያስቸግራል እዛኛው ላይ ማለት ነው በዚህኛው ሲሆን ግን በቀላሉ ሰዓቶቹን ለምሳሌ አንድ ኖርማል እንጀራ እስከ 3 ደቂቃ ይበስላል በጣም ደግሞ ወፍራም ዳቢ የሚባለውና ይሄ ፒዛ ምናምን ሲጋገር ደግሞ ምረም ይሆነው ጊዜ ይፈልጋል እስከ 4 ደቂቃ ድረስ ይፈጃል ስለዚህ ያንን ሰዓት በቀላሉ በኮምፒውተር በማስተካከል ወደ ዚህኛው ዳታው ይገለበጣል በቀላሉ የምንፈልገውን ሰዓት አጀስት ያደርግልናል ማለት ነው እንዲያውም እንደገጠም ሆኖ እዚህ አዲስ አበባ ላይ አሁን እየተሰራ ያለው ኢቨን አዲስ አበባ ላይ ያለው እስከ 400 ሺህ ብር እየተሸጠ ነው ይሄ ማሽን የስንዴ መውቂያ ማሽን ማለት ነው ምናልባት ስንዴ ደግሞ በባህሪው ዝናብ ከነከው የመበላሸት አቅሙ በጣም ከፍተኛ ስለሆነ አርሶ አደሩ ምርቱን በጊዜ ዘርቶ በጊዜ እንዲሰበሰብ እኛም ተወጥት አመጣን ተደራሽነት ማድረግ ይጠበቅብናልና ከውጭ የሚገበው አንደኛ ኤክስፖርቱን ኢምፖርት ወደ ውስጥ እናስገባውን የገቢ እንትኑን ይቀንስልናል ምክንያቱም ዶላር ምንዛሪውን በዚያው ልክ እየጨመረ ስለሆነ ባለው ማቴሪያል ነው እኛ የምንጠቀመው ሀገር ውስጥ በሚገኘው ማቴሪያል ማለት ነውና ሀገር ውስጥ በሚገኘው ማቴሪያል ተጠቅመን ለአርሶ አደሩ ችግር ፈቺ ቴክኖሎጂ ነው በነገራችን ላይ እኛ አካባቢ ያለው ስንዴ በብዛትም እየተመረተ ስለሆነ አሁን ስቴብል የሆነ ምግብ እስከሆነ ድረስ ይሄን ስንዴ በዋናነት አርሶ አደሩ እየገዛ እንዲጠቀምበት በዋናነት የኛም የኮሌጁ የድርሻውን መወጣት ያለበት ሁኔታ ነው ያለ ምክንያቱም ባለፈው አንድ ሁለት ሐሳቦችም ሶስት እንደዚህ አይነት ነገሮች መጣው ማሳብ ሪዝ አድርገው ነበር ምክንያቱም ስንዴ በባህሪው ሞስቸር ወይ ምርጥበት ከነካው የብላሸት አቅሙ በጣም ከፍተኛ ስለሆነ ቶሎ አርሶ አደሩ ወደ ጎተራው ወደ ቤቱ ማስገባት እንዲችል በኃላፊነት እንግዲህ ቴክኖሎጂን ያስፋፋን ተደራሽ ለማድረግ ባለድርሻ አካላት ጋር ሆነን በጋራ ተቀናጅተን የምንሰራው ስራ ነው ማለት ነው። በነገራችን ላይ ቴክኖሎጂውን የሰራነው ወደ አርሶ አደሮቹ ወርደን ችግራቸው ምንድነው የሚል ጠይቀን ነው የሰራነው። አሁን አልፎ አልፎ አቅም ያላቸው ሰዎች ኮምባይነር ይጠቀማሉ። ኮምባይነር በጣም ውድ ነው ዋጋው ውድ መሆኑ ብቻ ሳይሆን ኮምባይነር ይሄን ወደ ብናኝነት ነው የሚቀይረው ይሄ ግን በጣም ለከብቶች መኖ በጣም አስፈልጊ ነው በተመሳሳይ ቆረቆንዳውንም ያደቀዋል ቆረቆንዳው በተመሳሳይ ለእናቶች ለማገዶ ያገለግላል ሶስተኛ አገዳውን ነው ቆርጦ ወደ ብናኝነት የሚቀይረው ግን አገዳው ከግማሽ በታች ከወገብ በታች ለማገዶነት ወደ ላይ ደግሞ ለከብቶች መኖ ያገለግላል ይሄ ግን ምኑንም አይጎዳም ይሄ ገለባው እንደ በጅ እንደ ተላጣ ሆኖ ነው የሚወጣ ሶለከብቶች መኖ ያገለግላል ቆረቆንዳውም በተመሳሳይ ለሁለት ለሶስት ነው የሚቆረጥ ለማገዶም ያገለግላል ማለት አገዳውም በተመሳሳይ ስለዚህ እንዲ እንደሆነ ነው የሚገባላችሁ ከመላጥ ስቲልስ ከሆነ በጃቸው ነው የሚልጡ መፈልፈል በተመሳሳይ በጣም በአብዛኛው የሚባል ማህበረሰብ በዱላ ይደበደባል በከብት በራይ ወይ ማበራየት የሚባል ሲስተም ይጣቀማሉ
አብዛኞቹ ኋላ ቀር የሚባል ሲስተም ነው የሚጠቀሙት። አልፎ አልፎ መፈልፈያ ማሽኖች አሉ። መፈልፈያዎች ደግሞ ችግራቸው ምንድነው? ይሰብራሉ በቆሎ። የኛ ኦልሞስት 99% በሚባል ደረጃ አይሰብርም በቆሎ። ከተሰበረ ለዘር አይሆንም፣ እናቶች ብቅል እንደዚህ ለሚሉት ነገርም አያገለግልም። የኛው ግን አይሰብርም። ስለዚህ ይሄን አሰራር ሁሉ የሚያስቀርና ያን ችግር የሚቀርፍ ነው ማለት ነው። እኛ የሰራነው ቴክኖሎጂ ዘመኑን የዋጁ የህብረተሰቡን ችግር የሚፈቱ ለመባዛት ምቹ የሆኑና በጥቅሉ ሀገራዊ ኢኮኖሚያዊ ፋይዳቸው ለቅ ያሉ ቴክኖሎጂዎች ቀርበዋል። ከአማራ ክልልም ከአሰልጣኝ ሰልጣኝና ኢንተርፕራይዝ የአርሶ አደሩን እርሻ ለማዘመን ከሚያግዘው ሚኒ ትራክተር በተጨማሪ ሁለት ስራዎች ለውድድር ቀርበዋል። የጀቀረኩት ሚኒ ትራክተር ነው። ለአነስተኛ እርሻ ስራ የሚያገለግል ትራክተር ነው። ይህን ትራክተር ለመስራት ያው አንድ 3 ወር አካባቢ ፈጅቶብኛል። እንግዲህ 4 አይነት ትራክተሮች አሉ። በእጅ የሚገፉ በእጅ ይዘሽ የምትሰርባቸው እንደ አይነት ሚኒ ትራክተር እና ትላልቆች፣ ከዛም የዘለለ ደግሞ አልትራ ሃይ የሚባሉ ትራክተሮች አሉና እንደኛ ሀገር ላሉ አርሶ አደሮች አሁን አነስተኛ ማሳን ያላቸው ሁለት ገዝምና ወይም ደግሞ አነስተኛ ማሳ እና መካከለኛ ነው ያላቸው ለነሱ ተመራጭ የሆኑት እነዚህ ሚኒ ትራክተሮች ናቸው አነስተኛ። ስለዚህ ማሳቸውን ያለሰልሱበታል ያርሱበታል ብዬ ነው እቺን ሚኒ ትራክተር የሰራሁት። እና ከውጪ ትላልቅ ማሽኖችን ወይም ትራክተሮችን ማስመጣት የማይችሉ ትንንሽ ማሬት ያላቸው ያ ክስረት ነው የሚሆነው። ስለዚህ ይሄን በቀላሉ ዋጋ ገዝተው እንዲጠቀሙ ብዬ የሰራሁት። እሺ፣ ያው ከድጋፍ አንጻር እንግዲህ ያው ኮሌጁ በዋናነት እቃዎችን ያቀረበልኝ የሰራሁት ፖሊቴክኒኩ፣ ከዚህ በተጨማሪ ደግሞ የምስራቅ ጎጃም ዞር ግብርና መምሪያ እነዚህን ወኪንግ ትራክተር በእጅ ይዘን የምንሰራባቸው ወኪንግ ትራክተሮች ከውጭ መጣው እዚህ ብዙም ለኛ ሀገር ኮምፓቲብል ስላልሆኑ በየቦታው አሉና እነሱን ሰጠው ነው የሰራሁት። ስለዚህ እነዚህ ሁሉ ድጋፍ አድርገውልኛል። ያሰልጣኞችም ድሮይንግ በመስራት የተለያዩ ድጋፎች አድርገውልኛል አሰልጣኞች። እኔ እንግዲህ እዚህ የመጣሁት ለእንጨት መሰንጠቂያ ማሽን ነው። ያው በሀገራችን የእንጨት ውጤቶች በስፋት አሁን በብዙ ሰው ዘንድ ተፈላጊ ሆነዋል። ይህንን ስራ የሚያከናውኑት ባለሙያዎች ደግሞ የማሽነሪ ጥረት አለ። ከውጭ የሚመጣው በከፍተኛ ዋጋ የሚገዛ ስለሆነ ስለዚህ ያንን ችግር ለመቅረፍ ብዬ የእንጨት ስራ አገልግሎት የሚሰጥ የእንጨት መሰንጠቂያ መቁረጫ የተለያዩ ባንግል ጌጥ ማውጫ ማሽን ነው ሰርቼ የመጣሁት። እንግዲህ የውድድሩ በየአመቱ እንደዚህ አይነት ውድድሮች ይካሄዳሉ። ጥሩ ነው። እነዚህ ውድድሮች በተለይ ለባለሙያው ጥሩ ግብአት ይሆናሉ። አንደኛ የሰራናቸውን ስራዎች ማሳየት እንችላለን። ከዛ በተጨማሪ ደግሞ ሌሎች ብዙ ባለሙያዎች በአገሪቱ ውስጥ ስላሉ ከነሱ የተለያዩ ያሰራር ጥበቦችን ያሰራር ሁኔታዎችን ለማየት የሚያስችል ነው። ተፎካካሪነቱም ደግሞ በጣም ጥሩ ነው። በዘንድሮ አሁን እንግዲህ ያቀረብናቸው ነገሮች ሌሎችም ቆንጆ ቆንጆ ስራ ያመጣሉ። ስለዚህ ውድድሩ ጥሩ ነው ብዬ ወስዳለሁኝ። በአማራ ክልል ደረጃ እንግዲህ ከሚደረጉት አንዳንድ ድጋፎች በስተቀር በቂ ድጋፍ አለው ብዬ አልወስድም። ከዚህ በፊት ብዙ ነገሮችን ሰርቻለሁኝ። እነዛ ስራዎች ለውድድር ብቻ ሳይሆን መሬት ወርደው አገልግሎት እንዲሰጡ ማድረግ ያስፈልጋል። ለዚህ ደግሞ በፖሊሲ የተደገፈ አሰራር ሊኖር ይገባል። አሁን ግን የውድድሩ ጊዜ ሲደርስ ብቻ አንድ አፍታ የተወሰኑ መማማቆች አሉ። ከዛ በኋላ ደግሞ ነገሮች ይከስማሉ። ይሄ ቀጣይነት ያለው የልማት ስራ ለመስራት የሚያስችል ሁኔታ አይደለም። ስለዚህ የተሰሩትን ስራዎች ከማበረታታት አልፎ ውጤታማ ሆነው መሬት ላይ እንዲወርዱ ማድረግ ያስፈልጋል። የተግባራዊ ጥናትና ምርምር ከሁለቱ ምድቦች በተለየ ሁኔታ አሰልጣኞች ብቻ የሚሳተፉበት ምድብ ሲሆን አማራ ክልልም በዚሁ ዘርፍ አንድ ተወዳዳሪ ተሳታፊ አድርጎም ነበር። እኔ እዚህ የቀረብኩት በኢንዱስትሪያል አውቶሜሽን ዙሪያ በተማሪዎችን ወይም ሰልጣኞችን ወደ ተሻለ ደረጃ የሚያሸጋግር የነበረን ቴክኖሎጂ አሻሽሎ በመጠቀም ተግባራዊ በማድረግ እና ያንን ደግሞ ለሰልጣኞች በማድረስ የነሱን ስኪል ዲቨሎፕ ማድረግ ላይ ነው። አክሽን ሪሰርች ስንል መጀመሪያ የሚነሳው የራስን ችግር በራስ መፍታት ነው፣ በአሰልጣኙ ማለት ነው። ዘን የራሳችን ችግር በእኔ አማካኝነት ወይም እኔ በአሰልጣኙ አማካኝነት መጀመሪያ የፖሊቴክኒኩን እንጅባራ ፖሊቴክኒክን ችግር በመፍታት ግን ያንን ነገር ደግሞ የሚጠቀሙ ብዙ ኮሌጆች አሉ በእኛ አካባቢ ማለት ነው። ያንን ወደ ስራ ላይ ያላደረጉ አሉ። እነሱ ደግሞ በዛ ተጠቃሚ ይሆናሉ
የሚል ሐሳብ አለኝ። በአማራ ክልል የእንጅባራ ክላስተር አካባቢ ያሉ ኮሌጆች ICT ኮንስትራክሽን ማኑፋክቸሪንግን ጨምሮ በ18 የማያነት የክህሎት ውድድርም ተካሂዷል። በአናነት እኛ አካባቢ አሁን የቅድመ ምርት ስራዎችን ሊያግዝም ይችል ወይንም ደግሞ የርሻ ስራው ሊያግዝም ይችል ቴክኖሎጂ የለም። በተለይ ደግሞ ትንንሽ እርሻ ላላቸው አርሶ አደሮች ስለዚህ በዋናነት ለነሱ ያገለግላል። አሁን የስንዴ ምርት በመስኖ እየተሰራ ነው። ለነሱ በውሃ ፓምፕ መጠቀም ይችላሉ። በዘር ጊዜ የዘር ያው ኢምፕሊመንት አድርገው መጠቀም ይችላሉ። ማሳቸው እንትናቸውን እህላቸውን ከወቁ በኋላ ጭዳቸውን ጋሪ ሰክተው ማመለስ ይችላሉ። የበቆሎ መፈልፈያ ማድረግ ይችላሉና መብራት እስከ ማመንጨት ድረስ ይደርሳል። ይሄ ቴክኖሎጂና በርካታ ስራዎችን ይሰራል። ያው በቀጣይ እንግዲህ እንደ ፖሊቴክኒክም እኛ ቴክኖሎጂውን ከስራችን ማንጻር የቴክኖሎጂ ሽግግር እስከሆነ ድረስ ለኢንተርፕራይዞች ማሽጋገር ነው ስራችን። ኢንተርፕራይዞች ደግሞ እየሰሩ ለአርሶ አደሩ ተደራሽ ማድረግ ነው። እንግዲህ መንግስትም ድጋፍ አድርጎ ከዚህ በኋላ ይሄንን ያው ምናቆሙ አይደለም ከመምሪያ ጋር በጋራ በመሆን እየሰራን ለአርሶ አደሮቹ በትንሽ በትንሽ ዋጋ ያው ብድርም ከዋሊያ ካፒታል ጋር በመነጋገር ወደ እነሱ የሚደርስበትን ለማድረግ ነው እያሰብን ያለ ነው። ውጮች ይጠቀሙበታል። ከዛ ነው እኛም ኮፒ ያደረግነው 100%። እኛ ገበያ ላይ አዲስ አበባ ላይ ብዙ ቦታ ዞረን ቼክ አድርገናል ከመስራታችን በፊት። ነገር ግን ኢምፖርት ሲደረግ ትንሽ ኢኮኖሚም ስለሚጠይቅ አይደረግም ይሄ ማሽንና እኛ የወጣነው በ200 195 ሺህ ብር ነው ኮስት የወጣለት ፕሮፊቱን ጨምሮ ፋይናል ፕራይሱ ማለት ነው። ስለዚህ ይሄን መግዛት አቅም ችግር የለባቸውም አርሶ አደሮች። በነገራችን ላይ የዚህ በቆሎ መላጫና መፈልፈያ ማሽን ሲዝናል ነው በቆሎ እንደምታውቁ ወይም ደግሞ ወቅታዊ ነው። ስለዚህ በእያንዳንዱ ሰው እጅ መኖር ላይ ተጠበቅበት ይችላል። በሰፈር ወይ በቀበሌ በሚባል ደረጃ አንድ ሁለት ካለ እያዟዟሩ መጠቀም ይችላሉ። አቅም ያለው ሰው አንድ ገዝቶ እያዟዟረ ማከራየት ይችላል። ኦር ደግሞ በጋራ ሆነው ገዝተው በጋራ መጠቀም ይችላሉ። ስለዚህ ኢኮኖሚያቸውንም የሚነካ አይደለም። ኢኮኖሚውም ዋጋውም የወጣለት ኮስትም በጣም ተመጣጣኝ የሚባል ነው። 195 ሺህ ብር ነው የወጣለት እንዳልኩሽ ትርፉን ጨምሮ። ስለዚህ ይሄ አቅም ችግር የለባቸው። ፕላስ ቀደም እንዳልኩሽ አንድ ሰው በሰፈር አካባቢ አንድ ሰው ሁለት ሰው ከገዛ ይሄን እያሽከረከሩ እያከራዩ መጠቀም ይችላሉ ማለት። ስለዚህ ኢኮኖሚያቸውን የሚጎዳ አይደለም። ምናልባት አሁን እንግዲህ ሰው አሁን ተቀናጅቶ ከሰራ ተደራሽነት ይሆናል። ያ ማለት ባለድርሻ አካላት አሉ፣ የግብርና ባለሙያዎች አሉ፣ የግብርና ቢሮ ኃላፊዎች አሉ፣ የኮሌጅ አመራሮች አሉ፣ ቦርድ የሚባሉት አሉ። እነሱ ተቀናጅቶ አሁን አርሶ አደሩ ስንዴ ከዘራ ላይቀር በጊዜ ወደ ቤቱ ማስገባት እንዲችል ይህንን ቴክኖሎጂ እንዴት ተደራሽ እናድርገው የሚለውን እንግዲህ እኛ ባለሙያተኞች ነን። ሙያተኛ ስትሆኝ ደግሞ ኃላፊ ይኖረሻል። ኃላፊ የሚያዝዝሽ የሆነ ነገር የሚመራሽ ነገር እስከሆነ ድረስ አንቺ በኃላፊነት ይህን አድርጉልኝ ይህን ፈጽሙልኝ የምትይው ነገር እስካልሆነ ድረስ ተቀናጅተው ለድርሻ አካላት የሚባሉ ከአመራር ከኮሌጅ አመራር ጀምሮ እስከ ግብርና አመራር ያሉት ምክንያቱም አሁን በቦርድም በአንዳንድ ነገሮችም ማጆሪቱ ስለሚገናኙ በስራም በሌላም እነሱን ነገሮች ተቀናጅተው ስራ ከሰሩ እኛ ባለሙያተኛ እስከሆነ ድረስ መስራት እንችላለን። ፍላጎቱም አለ። በተጨማሪ ሌሎች መምህራንም አሉ። ምናልባት እኔ አሁን ይህን ቴክኖሎጂ ወደዚህ ስመጣ ብዙ አጋር አካላት ለምሳሌ ኤሌክትሪካል ባለሙያ፣ የአውቶሞቲቭ ባለሙያተኞች ከአንዳንድ ስራዎች ጋር ተያይዞ እገዛ ያደርጉልኝ ስለነበረ እዚህ ተጨማሪ ማኒፋክቸሪንግ ላይ እኔ ስቀመጥ በኃላፊነት ይህን ቴክኖሎጂ እየሰራው ብገኝም ግን ሌሎች አካላትም እያገዙ እየተጋገዝነ ስራውን ኃላፊነት ተደራሽ ማድረግ እንችላለን እያስባለሁ። ምናልባት ይህንን ነው አሁንም ወደፊትም ምናልባት የኮሌጅ አመራር ተቀናጅተው ስራውን መስራት ከቻሉ ቴክኖሎጂን ተደራሽ ማድረግ እንችላለን። ይሄ ብቻ ሳይሆን የበቆሎ መፈልፈያም ይሰራል። ምክንያቱም አሁን አርሶ አደሩ ትራዲሽናል በሆነ ወይ ነው ስራውን እየሰራ ያለ። የስንዴ መውቂያ ብቻ አይደለም፣ የስንዴ መውቂያ ብለናል ነው እንጂ የገብስ መውቂያ ይኖራል፣ የጤፍ መውቂያ ይኖራል። ሌሎች ግብርና ምርቶችን ተደራሽ ለማድረግ ያለ ድርሻ አካላት ጋር ተቀናጅቶ ስራ ከተሰራ እኛ ባለሙያተኛ እስከሆነ ድረስ ስራውን የመስራት ግዴታም ኃላፊነትም አለብን። አዎ፣ ምክንያቱም ማሽኑ በራሱ ፕላንት ነው ወይ ደግሞ ፋብሪካ እንደማለት ነው። ምክንያቱም ሁሉንም መካኒዝሞች በሙሉ እዚህ ጋር ለመስራት ታስቦ ነው የተሰራው እና ይህንን አዘምኖና ወደታች እኛው ክፍል ለማድረስ የግድ ቢዝነስ ያስፈልጋል፣ ኢንቨስት የሚያደርግ አካል ያስፈልጋል። ባለሀብቱ ለምሳሌ ዩኒቨርሲቲዎች መተባበር አለባቸው፣ ባለሀብቱ መተባበር አለበት፣ ነጋዴው ከዛ የሚፈልገውን ቦታ ላይ
የሚፈልጉትን አዋጭ በሆነ መልኩ ሰርቶ ከዚህም በላይ ማለት ነው መጠኑ ለምሳሌ ከ10 20 በላይ በስፋት መስራት ይችላል ማለት ነው። እና ያ ሲሆን የሚፈልገውን ጥራትና የሚፈልገው ውጤት ማንጣት ይችላል ይያስባለው። ግን የመንግስትም የክልሉም የሁሉም የፖሊቴክኒኩም ሆነ የማህበረሰቡ ማስተዋጽኦ ወሳኝ ነው ይያስባለው። ከተጋገዘን የተሻለ ነገር መስራት እንችላለን። ፋይናሊ እንጀራን በፋብሪካ ደረጃ አምርተን በፋብሪካው ጋር አንሽት ነው ማለት ነው። በተለይ በተለይ ደግሞ ውጤታማ ሆኖ የተሰሩትን ስራዎች በሚገባ በገንዘብ ደግፎ በፖሊሲ ደግፎ እነዛ በደንብ ተባስተው ለህብረተሰቡ የሚደርሱበትን አሰራር መፍጠር ያስፈልጋል። አሁን እንግዲህ ተግባራዊ ሳይሆን ወደፊት ነው የምናየው። እስከዛሬ አልሆነም። አሁን ግን ባለፈውም በክልል ደረጃ በነበረው ውድድር ላይ ካሉት የክልሉ ባለስልጣኖች የተሰጠው አንዳንድ መመሪያ ተስፋ ሰጪ ነው። እነዚህ ውጤታማ የሆኑ ነገሮችን መርጦ በስራ ላይ እንዲውሉ እና እንዲባዙ የማድረግ ስራ እንደሚሰራ ታስባል። ይሄ እንግዲህ ውጤታማ ሲሆን ጥሩ ነው ብዬ ወስዳለሁ። ስለዚህ ድጋፍ በከፍተኛ ሁኔታ ያስፈልጋል ብዬ ነው። ተወዳዳሪዎች የተሻለ ግብአት አግኝተው ችግር ፈቺ ስራዎችን ለማህበረሰቡ እንዲያደርሱም ተሰርቷል። በአሰልጣኞች ሰልጣኞችና ኢንተርፕራይዞች ወጪ ተደርጎባቸው የተሰሩ ምርምሮችና ቴክኖሎጂዎችም ከመታየታቸው ባለፈ ማህበረሰቡን ተጠቃሚ እንዲሆን ለማድረግ መስራት እንደሚያስፈልግም ይነሳል። በተቻለ መጠን ቴክኖሎጂዎችን ቢሆን እኛ ምን ፈልጋቸው እንደ ክልላችን እነዚህ ቴክኖሎጂዎች ከተቆረጁ በኋላ ለኢንተርፕራይዞች ተሽጋግረው ኢንተርፕራይዞቹ በትክክል ሀብት ሊፈጥሩባቸው የሚችሉ ቴክኖሎጂዎች እንዲሆኑ ነው የምንፈልገው። ከክፍተት የተለዩ ቴክኖሎጂዎችን ነው በተቻለ መጠን ከመጀመሪያው ጀምሮ እነዚህን 100% ቴክኖሎጂን ኮፒ መሰረት ያደረገናቸው አይደለም የሚሉትን ነገሮች ለማየት ሞክረናል። ጥናትና ምርምርም ቢሆን አክሽን ሪሰርች ነው፣ የተግባራዊ ጥናትና ምርምር ነው። ተግባራዊ ጥናትና ምርምር ማለት በተግባር እነዚህ የሚሰሩ ጥናትና ምርምሮች የህብረተሰቡን ችግር የሚፈቱ መሬት ላይ ደግሞ ተፈትነው ያለፉ ጥናትና ምርምሮች ናቸው። እነዚህ ጥናትና ምርምሮች በተቻለ መጠን ችግር ፈቺ ለህብረተሰቡ ጥቅም ላይ ሊውሉ የሚችሉ ጥናትና ምርምሮች መሆን አለባቸው። በክሎት ዋናው ለቴክኖሎጂም መሰረቱ ሰልጣኞች የተሟላ ክሎት አመለካከትና እውቀት ይዘው እንዲመጡ ይፈልጋል። ስለዚህ በክሎት ደረጃ የተሻሉ ምንላቸው ለነገ የተሟላ እውቀትና ክሎት አመለካከት ይዘው ሊመጡበት የሚችል የተሻሉ ክሎት ያላቸው ሰልጣኞች ስለሆነ እንደኛ እንደ ክልላችን ዋናው ምንፈልገው ማሸነፍ አለማሸነፍ ሌላው ነገር ሆኖ በሶስቱ ዘርፎችም የህብረተሰባችን ችግር የሚፈቱ ወሳኝ ሚና ያላቸው ውድድሮችና የይዘቶች እንዲኖራቸው ነው ምንፈልገው። በዚህ ደረጃ ችግር ፈች ናቸው ብለን እናስባለን። እንደኛ እነዚህን በቀጣይ የክልሉ ድርሻ የሚሆነው ተሸጋጋሪ ሆነው ቀጣይነት ኑሯቸው ዛሬ ላይ ከማሳየት አልፎ ለህብረተሰባችን ችግር ፈጥኖ ደራሽ እንዲሆኑና እንፈልጋለን። እነዚህን እናስቀጥላለን ብለን እናስባለን። እንደ ክልል በተቻለ መጠን ይሄንን የኢንኩቤሽን ሴንተሮችን ለማቋቋም የቴክኖሎጂ ኢንኩቤሽን ሴንተሮችንም በቀጣይ ፕላን አለን። በተቻለ መጠን ተማሪዎቹ ይማሩበታል ብለን እናስባለን። እነዚህን ሰልጣኙ ትልቁ ነገር ማሸጋገር ነው፣ መወራረስ ነው። ቴክኖሎጂዎችን በአንድ ብቻ ተሰርተው የሚያበቁ ሳይሆን ሰልጣኞች የሚማሩበት፣ ኢንተርፕራይዞች የሚማሩበት፣ ነገ ሀብት የሚፈጥሩበት፣ ለከዚህ በኮርጆው ደግሞ የማሻሻል አቅምን ጨምረው የተሻለ ነገርን ምንይዝበት ነው ብለን እናስበው እንጂ ላንዴ ብቻ የሚቆሙ ቴክኖሎጂዎች መሆን የለባቸውም። ላንዴ ብቻ የሚቆም ጥናትና ምርምር መሆን የለበትም። ላንዴ ብቻ የሚሆን ክሎት ዘላቂ ነው። ሁሌም ስልጠና ዘለቄታ አለው፣ ቀጣይነት አለው። በዚህ ደረጃ ነው የምናስበው። እንግዲህ እዚህ ደግሞ አምራቾች፣ ኢንተርፕራይዞች፣ መንግስትና ተጠቃሚዎች ድርሻቸው